ነኝ ዛሬ ደግሞ completing the square method ነው የምናየው ከዚህ በፊት የሰራውላችሁን እነዚህን ሁለቱን ቪዲዮዎች ደግሞ አይታችሁት በጣም ሰፖርታችሁ በጣም ደስ የሚል ነው በጣም ነው ማመሰግናችሁ ሰብስክራይብ እንዳረጋችሁ ኮሜንትም እየሰጣችሁ ላላችሁ ለሁላችሁም አመሰግናችኋለሁ አሁን ቀጥታ completing the square method ነው የምንሄደው ይሄ completing the square method ለዘጠነኛ ክፍል ብቻ ሳይሆን የሚጠቅማችሁ 11ኛ ክፍል ላይ ራሱ ስለ coordinate geometry ስትማሩ ስለ ሰርክል በጣም ተጠቀሙበት ነው ስለዚህ ዘጠነኛ ክፍል ላይ በደንብ ገብታችሁ ከሄዳችሁ 11th grade ላይ በምንም አይነት መልኩ አትቸገሩም በጣም ይጠቅማችኋል ስለዚህ ያንን ፖይንት ላርግላችሁ ብዬ ነው completing the square method እንግዲህ ለአንደርስታንድ ለማድረግ እዚህ ጋር ያስቀመጥኩላችሁ ሁለት አናሎጂዎች አለ እዚህ ጋር በቁጥር ደረጃ ነው እዚህ ጋር ደግሞ በኢኩዌሽን ደረጃ ማለት ነው አሁን ለምሳሌ 9ን ብታዩት 3 ጊዜ 3 9 ነው 10ን ብታዩት ደግሞ 2 ጊዜ 5 10 ነው አይደለ አሁን እዚህ ጋር ካያችሁት 10ን ለማግኘት ሁለት የተለያዩ ቁጥሮች ተባስተው ነው 9ን ለማግኘት ግን ሁለት አንድ አይነት ቁጥሮች 3 እና 3 ተባስተው ነው ስለዚህ አሁን እዚህ ጋር ይሄንን ለመጻፍ ምን አርጋችሁ ነው የምጽፉት 2 ሲባዛ 5 አርጋችሁ ነው የምጽፉት አይደል ይሄንን 9 ስንጽፍ ግን 3 ሲባዛ 3 ወይንም ደግሞ ምን ብለን መጻፍ እንችላለን ተመልሰን ደግሞ 3 ስኩዌር ብለን መጻፍ እንችላለን አሁን ይሄ ታችኛውን ግን ይሄንን 10ን ግን የሆነ ስኩዌር አርጌ ማስቀመጥ አልችልም unless square root of 10 ካላረኩ በስተቀር ሬጉላር ናቹራል ነምበር አርጌ ማስቀመጥ እንደዛ አልችልም አይደል ስለዚህ እኛ አሁን እዚህ ጋር completing the square method ላይ ምንድነው የምንፈልገው quadratic equationን በእንደዚህ አይነት መልኩ የሆነ equation square አርገን ለማስቀመጥ ነው ማለት ስለዚህ completing the square method ላይ እያፈለግን ያለ ነው ምንድነው እንደዚህ አይነት ቁጥሮችን እንደ 10 እንደዚህ 2 ጊዜ 5 ተብሎ የሚቀመጡ ቁጥሮችን እንዲህ አርገን ከማስቀመጥ የሆነ ቁጥር አርገን እዚህ ጋር የሆነ a ብንለው ያ ቁጥር ስኩዌር አርገን ማስቀመጥ የምንችልበትን ቴክኒክ ነው ማለት ነው የምንፈልገው አሁን ደግሞ በሴም አናሎጂ 9ን 3 ስኩዌር አርገን ማስቀመጥ እንደምንችለው እንዲህ አይነት ኳድራቲክ ኢኩዌሽኖች ደግሞ ሁሉ ጊዜ የሆነ x ፕላስ የሆነ ቁጥር ስኩዌር ተብሎ መቀመጥ የሚችሉ ናቸው በመንድነው የምታውቁት ሁሉ ጊዜ እንዲህ አይነት ኳድራቲክ ኢኩዌሽኖች ኮኤፊሺየንታቸው ከx በፊት ያለው ኮኤፊሺየንታቸው ለሁለት ታካፍሉት ሁሌ ማለት ነው ለሁለት ታካፍሉት ዲቫይድ ባይ 2 and ካካፈላችሁት በኋላ ደግሞ ስኩዌር ስታረጉት ሁሌ የሚሰጣችሁ የትኛው ነው ማለት ነው ይሄን ቁጥር ነው የሚሰጣችሁ እንደዚህ አይነት ደግሞ ኳድራቲክ ኢኩዌሽኖች ምን ይባላሉ ፐርፌክት ስኩዌር ይባላሉ ማለት ነው ልክ በቁጥር ደረጃ 9ን ፐርፌክት ብለናው 3 ስኩዌር አድርገን ማስቀመጥ እንደምንችለው ይሄኛው ደግሞ ኳድራቲክ ኢኩዌሽን እንዲህ አይነት ኳድራቲክ ኢኩዌሽኖች ሁሉ ጊዜ ከኤክሳቸው በፊት ያለው ኮኤፊሺየንት ለሁለት አካፍላችኋቸው ስኩዌር ስታረጉት ይሄንን የሚሰጥ ከሆነ እነዛ ኳድራቲክ ኢኩዌሽኖች ፐርፌክት ስኩዌር ይባላሉ ማለት ነውና በተቻለ መጠን እንግዲህ ሌሎች ኳድራቲክ ኢኩዌሽኖችን ወደ እነዚህ ለመቀየር ነው ማለት ነው ሌሎች ኳድራቲክ ኢኩዌሽኖችን ወደ እነዚህ አይነት ኳድራቲክ ፎርም ማስቀመጥ ምን ፈልገው ለምንድነው ይሄን ኳድራቲክ ኢኩዌሽን እንዲያርገን መጻፍ ስለምንችል ነው አሁን ይሄን ካያችሁት ልክ 9ን 3 ስኩዌር አርገን እንዳስቀመጥ ነው ይሄን ደግሞ x + 1 ስኩዌር አርገን ማስቀመጥ እንችላለን ማለት ነው ይሄ 1ን ከታገኘን ለከመሃል ከx በፊት ያለውን ኮኤፊሺየንት ለሁለት ታካፍለን ማለት ነው እኔ ለሁለት ስናካፍለው ስንት ነው 1 ነው አይደለ ስለዚህ 1 ስኩዌር አርገን ማስቀመጥ እንችላለን ማለት ነው ስለዚህ እንደዚህ በቀላሉ ስለሚቀመጡ ሌሎቹንም ኳድራቲክ ኢኩዌሽኖች ለምን ወደዚህ ፎርም አናስቀምጥም ከዛ በኋላ instead of x + 1 times x + ሌላ ቁጥር ከሚሆን አንድ አይነት x + 1 ስኩዌር ልክ እዚህ ጋር 10 ጋር 2 ጊዜ 5 10 ብለን ከምናስቀምጥ 10 የሆነ አንድ የሆነ ቁጥር ስኩዌር አርገን ማስቀመጥ ብንችል እንደማለት ነው በቃ የኳድራቲክ completing the square method አሁን ደግሞ ጎን ለጎን አድርጌ ምን ማለት እንደሆነ ደግሞ በደንብ ክሊር አድርጌ ያሳያችኋለሁ በደንብ አርጋችሁ ቪዲዮን ተከታተሉ እርግጠኛ ሆኜ የምነግራችሁ በጣም ሙሉ አንደርስታንዲንግ እንዲኖራችሁ ብዬ ነው ኮንሴፕት ከገባችሁ ጥያቄ መስራት በጣም ቀላል ስለሆነ ነው እዚህ ኮንሴፕት ላይ ፎከስ ማድረግላችሁ አሁን መጀመሪያ የምናደርገው አሁን ይሄን x square plus 6x plus 9ን ስናይ ምንድነው ከx በፊት ያለው ኮኤፊሺየንት 6 እንደሆነ እናስተውላለን ከx square በፊት ያለው ደግሞ 1 ነው እና አሁን ይሄን ካያችሁት ቀደም በተነጋገርነው መሰረት when you divided by 2 ምን ይሆናል by 2 3 ይሰጠናል አይደል ከዛ ደግሞ ስኩዌር ስናረገው ደግሞ ስኩዌር ኢት ብለናል አይደል 3 ስኩዌር ስናረገው ማለት ነው 9 አሁን ይሄ ምን እንሰጠን ማለት ነው የመሐለኛውን ለሁለት አካፍለን ስኩዌር ስናረገው ይሄን ሰጠና ያያችሁ ስለዚህ አሁን ይሄን ኳድራቲክ ኢኩዌሽን ምን አድርጌ ማስቀመጥ ይችላል እንደዚህ አድርጌ ከማስቀመጥ ባጭሩ ምን አድርጌ ማስቀመጥ ይችላል x ፕላስ ብዬ ይሄን ያካፈልኩት ቁጥር 6ን ለሁለት አካፍዬ 3 አይደል የመጣው 3 ስኩዌር ተብሎ መቀመጥ ይችላል ማለት ነው በቃ አሁን ይሄ x ስኩዌር + 6x + 9ን x + 3 ስኩዌር አድርገን ማስቀመጥ እንችላለን ማለት ነው አሁን እዚህ ጋር ግን ብንመጣ እንዲህ አይነት ኳድራቲክ ኢኩዌሽኖች ባህላቸውን ካያችሁት ለሁለት አካፍላችሁ ፍራክሽን ነው አይደለ በምንም ታምር ይሄን አይሰጥም ለሁለት አካፍላችሁ ስኩዌር ስታደርጉት ከዚህ ጋር እኩል አይደለም
እንዲህ አይነቶችን አሁን ስናስቀምጠው የሚሆነው x plus 2 times x plus 3 ሆኖ ሁለት የተለያየ ነገር ነው የሚሆነው x plus የሆነ ቁጥርና x plus የሆነ ቁጥር የተለያየ ስለሚሆኑ እኛ ይሄን አንፈልግም። ይሄ አሁን በፋክተራይዜሽን የሚሰራበት አሰራር ነው። እኛ ግን በኮምፕሊቲንግ ዘ ስኩዌር ጊዜ እንዲህ የተለያዩ x plus የሆነ ቁጥርና x plus የሆነ ቁጥር እንዲሆን ሳይሆን የምንፈልገው አንድ የሆነ x plus ቁጥር ስኩዌር እንዲሆን ነው የምንፈልገው ማለት ነው። አይ ሆፕ ልዩነታቸው ገብቷችኋል አሁን ብዬ አስባለሁ። ምክንያቱም ኳድራቲክ ፐርፌክት ስኩዌርን ስንሰራ በተቻለን መጠን ወደዚህ ለመቀየር መሆኑን አንድ ጊዜ ከገባን በቃ እንዴት ነው የሚቀየረው የሚለው በጣም ሲምፕል ነው ማለት ነው። አሁን ደግሞ ማሳያችሁ እነዛ ፐርፌክት ያልሆኑትን ስኩዌሮች እንዴት አድርገን ነው ፐርፌክት ስኩዌር አድርገን ማስቀመጥ የምንችለው x plus የሆነ ቁጥር ስኩዌር አድርገን እንዴት ነው የምናስቀምጠው የሚለው ነው ማሳያችሁ። በምሳሌ ባሳያችሁ ይቀላል ብዬ ነው። x square minus 12x plus 20 is equal to 0 ብንባል የምናስተውለው ምንድነው ከx square በፊት ያለው ኮኤፊሺየንት አንድ እንደሆነ እናስተውላለን። ከዛ በኋላ ፐርፌክት ስኩዌር ነው አይደለም የሚለውን ለማየት ማለት ነው። ከx በፊት ያለውን ኮኤፊሺየንት ለሁለት እናካፍላለን። ለሁለት ስናካፍለው -6 ይሆናል። ስኩዌር ስናደርገው ደግሞ 36 ይሆናል። አሁን እኛ የምንፈልገው ይሄኛው 20 ሆነብን እንጂ 36 እንዲሆን ነበር የምንፈልገው። ግን ይሄ 20 ስለሆነ በቃ እንፈልገውም ማለት ነው። እኛ የምንፈልገውን ቁጥር ስላልሆነልን ማለት ነው። ስለዚህ ምን እናደርጋለን? ይሄንን 20 ወደዛ እንወስደዋለን ማለት ነው። በቃ ይሄንን ወደዛ እንወስደዋለን ማለት ነው። ወደዛ ስንወስደው ምን ይቀረናል? x square minus 12x is equal to -20 ሆነ ማለት ነው። 20 ነው ወደዛ ስንወስደው። አሁን እዚህ ጋር ግን ምን ቀረ? ባዶ አድርገናል። ለምን? ራሳችን መጨመር ስለፈለግን ቁጥር ይሄ 20 ስላላሟላልን 36 ስላልሆነልን ራሳችን 36ን እዚህ እንጨምራለን ማለት ነው። ምን አድርገን እዚህ ጋር 36ን እንጨምራለን። እዚህ የጨመርነው ደግሞ በዚህም ሳይድ እንጨምራለን። ሁለቱም ሳይድ ማለት ነው። በአንድ ሳይድ ብቻ ጨምረን ከተውነው ቁጥሩ ይቀየራል። ስለዚህ ኢኩዌሽኑ እንዳይቀየር በሁለቱም ሳይድ አንድ አይነት 36 እንጨምራለን ማለት ነው። ስለዚህ አሁን በአጠቃላይ ኢኩዌሽኑ አልተቀየረም ማለት ነው። እኛ ዝም ብለን 36 እንጨምርን እንጂ በሁለቱም ሳይድ ምንም የቀየርነው ነገር የለም። አሁን ይሄ ማለት ምን ማለት ነው? በሌላ አባባል በቁጥር ብታዩት 10 ማለት 1 እና 9 ነው አይደለ? 1 እና 9 10 ነው ብለን ብናስብና አሁን በሁለቱም ሳይድ የሆነ ቁጥር ልጨምር ብል እዚህም ጋር ሁለት ብጨምር እዚህ ጋር ሁለት ጨምሬ ብተው ምን ይሆናል? ይሄ ቁጥር 12 ይሆንብኛል አይደለ? እዚህም ጋር ምንም ስላልጨመርኩ ማለት ነው። 12 ከ10 ጋር በምንም ታምር እኩል አይሆንም አይደል? እዚህ ከጨመርኩኝ እዚህም መጨመር አለብኝ። ስለዚህ በሁለቱም ሳይድ እዚህም ሁለት ስጨምር እዛም ሁለት ጨምር ያለው እዚህም ሁለት ስጨምር አሁንም 12 ከ12 ጋር እኩል ነው ብሎ ሁሌም እኩል ይሆናል ማለት ነው። ሁሌም ትሩ ይሆናል ማለት ነው። ለዛ ነው በሁለቱም ሳይድ የምንደምረው ያንን ቁጥር ምንም ነገር ያለውን ኢኩዌሽን ሳንቀይር ማለት ነው። አሁን በሴም ቲንግ እዚህም ጋር ምን አደረግን? 36ን በሁለቱም ሳይድ ደመርን ማለት ነው። አሁን ይሄ ምን ሆነ ማለት ነው? የኳድራቲክ ኢኩዌሽን አሁን እንዳያችሁት ፐርፌክት ስኩዌር ሆነ ማለት ነው። እኛ እንደምንፈልገው ፐርፌክት ስኩዌር ደግሞ ስለሆነልን አሁን ይሄን ለሁለት ብናካፍለው ምን ይሆናል? -6 ነው። ስኩዌር ስናደርገው ይሄው 36ን ሰጠን ማለት ነው። ስለዚህ ይሄ ኢኩዌሽን ምን ተብሎ መጻፍ ይችላል? x ብለን እዚህ ጋር ባገኘነው ለሁለት ስናካፍል ባገኘነው ቁጥር -6 ስኩዌር ብለን ማስቀመጥ እንችላለን ማለት ነው። ይሄው ፐርፌክት ስኩዌር አደረግነው ማለት ነው። ከዛ ከዚህ ኳልቱ በኋላ ያለውን ደግሞ እንደማንኛውም መደመርና መቀነስ እንደምንሰራው 36 ላይ 20 ስንቀንስ 16 ይመጣል ማለት ነው። እዚህ ጋር 16 አድርገን እናስቀምጣለን። አሁን አያችሁት? ይሄ በቃ ፐርፌክት ስኩዌር አድርገነዋል ማለት ነው። አሁን ይሄንን x -6 ለብቻው እንዲቀርልን የxን ካልኩሌት ለማድረግ የምንፈልገው የxን ቫልዩ ለማግኘት ስለሆነ ምን እናደርጋለን? ስኩዌር ሩት ውስጥ እንከታለን ማለት ነው። ሁለቱንም ይሄንን ስኩዌር ሩት ውስጥ እንከታለን። ከዛ በኋላ እዚህም ስኩዌር ሩት ሁለቱም ሳይድ ማለት ነው። ሁሌም እዚህ ጋር ያደረግነው በዚህ ማድረግ አለብን ማለት ነው። አሁን ይሄን ስናወጣው ምን ይሆናል? ያው የሆነ ቁጥር ስኩዌር ሆኖ ስለሆነ ሲወጣ ምን ይወጣል ማለት ነው? አብሶሉት ቫልዩ ኦፍ x -6 ይሆንልናል ማለት ነው። ይሄ ደግሞ 16 ሲወጣ ምን ይሆንልናል? 4 ሆነ ይወጣ። አሁን ሁለት ኦፕሽን እናያለን። ይሄኛው ምን ይሆናል ማለት ነው? አንደኛው x -6 ራሱ 4 ሊሆን ይችላል። ሌላ ደግሞ ምንድነው የሚሆነው? x -6 ደግሞ -4 ሊሆን ይችላል። x -6 4 እንዲሆን ምን መሆን አለበት? x = ብለን ይሄን ወደዛ እንወስዳለን አይደለ? 4 + 6 ይሆንልናል። ይሄኛው ደግሞ x = ብቻው እንዲቀርልን -4 ላይ +6 ይሆናል ማለት ነው። ይሄኛው x = 10 ነው የሚሆንልን። ይሄ ደግሞ x = 2 ይሆንልናል ማለት ነው። ስለዚህ መልሳችን 2 ይሆናል። አይ ሆፕ ይሄ ኤግዛምፕል ክሊር ነው። ምናልባት ይሄ አብሶሉት ቫልዩ ሆኖ ሲወጣ ድንገት ደግሞ ያልገባችሁ ሰዎች ካላችሁ ደግሞ እዚህ ጋር አብሶሉት ቫልዩ ኦፍ x ላይ = 4ን ፕላስ ኦር ማይነስ አድርገን እንደዚህ የምናወጣበት ምክንያት ለምንድን ነው? አሁን ለምሳሌ እንደዚህ አይነት ቁጥር ቢኖረን አብሶሉት ቫልዩ ኦፍ የሆነ x ተብለን 4 ነው ብንባል
ይሄ ኤክስ ምን መሆን ይችላል? አንደኛ 4 መሆን ይችላል አይደል? ፖዚቲቭ 4 መሆን ይችላል። ሌላ ደግሞ ምን መሆን ይችላል? ኔጌቲቭ 4 መሆን ይችላል። ፖዚቲቭ 4 ቢሆን ኔጌቲቭ 4 ቢሆን ከአብሶሉት ቫልዩ ሲወጣ ሁሉ ጊዜ ምንድነው ፖዚቲቭ 4 ሆኖ ስለሚወጣ ለዛ ነው ያኛውን ኤክስ ኢዝ ኢኳል ቱ ፕላስ ኦር ማይነስ 4 ብለን የምናስቀምጠው ማለት ነው። ልክ የዚህኛውን ፕላስ ኦር ማይነስ 4 ብለን እንደዚህ ፕላስ ኦር ማይነስ 4 ብለን እንደምናስቀምጠው እዚህም ደግሞ ኢኩዌሽኑን ስንሰራ አንዴ ፕላስ 4 ሲሆን አንዴ ደግሞ ማይነስ 4 ሲሆን ብለን እየሰራን ነው ማለት ነው። እንደዚህ መልስ ያገኘን። አሁን ደግሞ እንደዚህ አይነት ጥያቄ ቢሰጠን ከኤክስ ስኩዌር በፊት ኮኤፊሺየንት ያለው ቢሰጠን መጀመሪያ ምንም ነገር ከመስራታችን በፊት ከኤክስ ስኩዌር በፊት ያለውን ሪሙቭ ለማድረግ ነው የምንሞክረው ማለት ነው። ያ እንደማድረግ ደግሞ በዛ ቁጥር ማካፈል ነው እያንዳንዱን ማለት ነው። ስለዚህ ምን እናደርጋለን? ይሄንንም በ3 እናካፍላለን፣ ይሄንንም በ3 እናካፍላለን፣ ይሄንንም በ3 ይሄንንም በ3 ሁሉንም ማለት ነው። በ3 ስናካፍል ምን ይሆናል? ይሄኛው ኤክስ ስኩዌር ብቻ ይቀርልናል ማለት ነው። ኤክስ ስኩዌር ብቻ ይሆንልናል። ከዛኛው 2x ሆነልን፣ ያኛው ደግሞ 4 ኢኳል 0 ሆነልን ማለት ነው። መጀመሪያ እንግዲህ ሁሉ ጊዜ እንዲያርገን ነው ማስቀመጥ ያለብን። እንዲህ ካረገን በኋላ ነው ቼክ የምናደርገው ይሄ ነገር ፐርፌክት ስኩዌር ነው አይደለም ብለን ማለት ነው። አሁን ፐርፌክት ስኩዌር ነው አይደለም የሚለውን ለማወቅ ነው የምናደርገው። ልክ ቅድም እንዳደረግነው ከኤክስ በፊት ያለውን ኮኤፊሺየንት እናያለን። ይሄንን ማለት ነው ለ2 እናካፍለዋለን። -2 የነበረውን ለ2 ስናካፍለው ስንት ይሆናል? -1 ይሆናል። ስኩዌር ስናደርገው 1 ይሆናል ማለት ነው። አሁን ስናካፍለው -1 ነው፣ ስኩዌር ስናደርገው 1 ነው። ያ ነገር ይሄ ሆኖልናል? አልሆነልንም። ስላልሆነ ምንድነው የምናደርገው? እናስወግደዋለን። ይሄንን ወደዛ እንወስደዋለን ማለት ነው። ስለዚህ እንዴት ይሆናል? ይሄኛው ምን ይሆናል? x ስኩዌር -2x እንዳለ ይሆንና እዚህ ጋር ሪሙቭ እናደርጋለን። ይሄንን በቃ አንፈልገውም ማለት ነው። የምንፈልገውን ቁጥር ስላልሆነልን እዚህ ኳል ስናደርገው እዚህ ጋር ኔጌቲቭ ሆኖ -4 ሆኖ በዚህ ሳይድ ይሆናል ማለት ነው። ከዛኛ እዚህ ጋር የጎደለብንን በምን እናሟላዋለን? ራሳችን ባገኘ ነው። ይሄን ለ2 ስናካፍለው ስንት ነው ይመጣልን? -1 አይደለ? ስኩዌር ስናደርገው 1 አይደለ የመጣው? እኛ የምንፈልገው 1 እንዲሆንልን ነበር ይሄ ቁጥር። ስለዚህ ራሳችን 1 እንጨምራለን ማለት ነው በራሳችን። ስለዚህ እዚህ ጋር ምን እናደርጋለን? ፕላስ 1 እናደርጋለን። እዛ ያደረግነውን ደግሞ እዚህም ፕላስ 1 እናደርጋለን ማለት ነው፣ ሁለቱም ሳይድ ማለት ነው። ፕሮሰሱ ከዚህ በኋላ እንደ ቅድሙ ነው የሚሆነው ማለት ነው። አሁን ይሄ ምን ሆነ? ፐርፌክት ስኩዌር ሆነልን። ለ2 ስናካፍለው 1 -1 ነው፣ ስኩዌር ስናደርገው ይሄን ሰጠን ማለት ነው። ስለዚህ ምን ተብሎ መቀመጥ ይችላል ይሄ ኢኩዌሽን ማለት ነው? ኤክስ -1 ስኩዌር አድርገን ማስቀመጥ እንችላለን። ኢዝ ኢኳል ቱ ይሄ ደግሞ ምን ሆነ? -3 ሆነ ማለት ነው። አሁን ይሄ እንዲህ አይታችሁት ከዚህ በኋላ መልስ የለውም ብላችሁ መናገር ትችላላችሁ። አሁን ይሄን ጥያቄ መልስ የለውም ብለን ለመናገር ስኩዌር ተደርጎ ኔጌቲቭ መምጣቱ በራሱ ሶሉሽን የለውም። ስለዚህ ስኩዌር -4ac ነው የምናየው። ስኩዌር -4ac ኔጌቲቭ ከመጣ ሌዛን 0 መጣ ማለት መልሱ ምንድነው? ኖ ሪል ሶሉሽን ነው የምንለው ማለት ነው። ሪል ሶሉሽን ነው የምንለው። አሁን ሰመራይዝ ለማድረግ ማንኛውንም ጥያቄ በኮምፕሊቲንግ ዘ ስኩዌር ሜተድ ለመስራት መጀመሪያ የምናደርገው ምንድነው? ከኤክስ ስኩዌር በፊት ያለ ኮኤፊሺየንት ካለ ያን ኮኤፊሺየንት ሪሙቭ ለማድረግ ነው የምንጠራው። ስለዚህ ሁሉንም በዛ ቁጥር በማካፈል ሪሙቭ ማድረግ እንችላለን ማለት ነው። አሁን በ2 ስናካፍለው እዚህ ጋር ምን ይቀርልናል ማለት ነው? ኤክስ ስኩዌር ቀርልን። ያኛው ደግሞ 3/2x ሆነ። ከዛ ደግሞ -1 ኢኳልስ 0 ሆነልን ማለት ነው። ከዛ በኋላ ደግሞ ይሄንን ኔጌቲቭ 1 ደግሞ ሪሙቭ እናደርገዋለን። ወደ ከኢዝ ኢኳል ቱ ሳይን በኋላ እንወስደዋለን ማለት ነው። ይሄ ምን ይሆንልናል? ኤክስ ስኩዌር ፕላስ 3/2x ኢዝ ኢኳል ቱ ይሄን ወደዛ ስንወስደው 1 ይሆናል ማለት ነው። አንድ ጊዜ ይሄንን አንድ ወደዛ ከወሰድን በኋላ አሁን ይሄንን እንዴት አድርገን ፐርፌክት ስኩዌር እናርገው እንላለን። ይሄን ፐርፌክት ስኩዌር ለማድረግ ከኤክስ በፊት ያለውን ኮኤፊሺየንት እናያለን። ከኤክስ በፊት ያለውን ኮኤፊሺየንት ደግሞ ለ2 አካፍለን ስኩዌር ስናደርገው ያለው ቁጥር ነው እዚህ ጋር እንዲሆን የምንፈልገው። ስለዚህ ምን እናደርጋለን? ኦኬ 3/2 ያንን ከኤክስ በፊት ያለውን 3/2 ኮኤፊሺየንት ይሄንን ማለት ነው። ይሄን ኮኤፊሺየንት ለ2 ባካፍለው እንላለን። ስንት ይሆናል? ይሄ 3/2 ታይምስ 1/2 ማለት ነው። ይሄ ምን ይሆናል? 3/4 ነው አይደለ? ከዛ አካፍለ ነው ስኩዌር ሳረገው ያለውን ቁጥር ነው እዚህ ጋር የምንደምረው። ልክ አካፍለ ነው ስኩዌር ከሆነ በኋላ ያለውን ቁጥር እዚህ ጋር እንደምረዋለን ማለት ነው። አሁን ይሄን ስኩዌር ስናረገው ምን ይመጣል? 9/16 ይሆናል አይደል? ስለዚህ እዚህ ጋር የምንደምረው ቁጥር ማን ይሆናል ማለት ነው? 9/16 ነው የምንደምረው ማለት ነው። በቃ አሁን ይሄን ምን አደረግነው? ፐርፌክት ስኩዌር አደረግነው ማለት ነው። አሁን ይሄ ኮምፕሊትሊ ፐርፌክት ስኩዌር ስለሆነልን ምን ማድረግ እንችላለን? ይሄን ለ2 ስናካፍል ያገኘነው ቁጥር አለ አይደለ? እዚህ ጋር 3/4 ብለን ያመጣ ነው። ወዲያውኑ ይሄንን ኤክስ ፕላስ ብለን ያቺ አካፍለን ያገኘናትን ቁጥር 3/4 ስኩዌር ማለት ነው ብለን ማወቅ እንችላለን። አሁን እዚህ ጋር ግን ምን ሚስ አደረኩኝ? እናንተ ኖቲስ ካረጋችሁኝ እዚህ ጋር ደመርኩትና እዚህ ጋር መደመር ረሳሁኝ። ያንን እንዳትረሱ ለማለት ነው እኔ ያደረኩላችሁ ማለት ነው። አሁን ይሄን እዚህ ጋር 9/6 ብዬ እዚህ ጋር ግን ማድረግን ብረሳ
በቃ ኮምፕሊትሊ የምሰራው ጥያቄ ስህተት ይሆናል ማለት ነው። ስለዚህ እዚች ጋር እሷን አንደኛ ኖት እንድታደርጉልኝ ነው። ልክ እዛ ጋር የደመራችሁትን እዚህም ጋር መደመር አለባችሁ ማለት ነው። ከዛ አሁን ምን ይሆናል ማለት ነው? ይሄንን የጋራ ወስደን እዚህ ጋር 16 የጋራ ወስደን እዚህ ጋር 16 + 9 ይሆንልናል። ይሄ ምን ይሆናል? ይሄኛው 25 ይሆናል ማለት ነው። ስለዚህ እዚህ ጋር ምን ሆነልን? 25/16 ሆነ ማለት ነው። እና እቺን ፕሊስ እንዳትረሱ። በጣም ብዙ ጊዜ ኮምፕሊቲንግ ዘ ስኩዌር ይሄ ለመስራት በጣም ያስቸግረው ይሄኛው ይረሳል ማለት ነው። እዚህ ጋር ካካፍለን የጨመርነውን ቁጥር እዚህ ጋር ከረሳን በቃ አለቀ። ቁጥሩ በሙሉ የምንሰራው ስህተት ነው የሚሆነው ማለት ነው። ስለዚህ አንድ ጊዜ ካካፈላችሁ በኋላ ይሄን ለሁለት ካካፈላችሁ በኋላ ያቺን ቁጥር አስታር አድርጉባት እንዳትረሷት ማለት ነው። ያን ያካፈልናት 3/4ን ሁሉ ጊዜ ስኩዌር ካረግነው በኋላ እዚህም መደመር እንዳለብን እንዳትረሱ ለማለት ነው። እንግዲህ ከደጋገምኩኝ በጣም ይቅርታ፣ እንዳትረሱ ለማለት ነው። ኦኬ። ከዛ በኋላ አሁን ይሄን ለመስራት ምንድነው ማለት ነው? ቀላል ነው። በቃ ስኩዌር ሩት መክተት ነው ማለት ነው። ይሄን በቃ ስኩዌር ሩት ውስጥ መክተት ነው። ይሄኛው ከስኩዌር ሩት ሲወጣ ምን ይወጣል? አብሶሉት ቫልዩ ኦፍ x + 3/4 ይሆናል። ይሄኛው ደግሞ 5/4 ሆኖ ይወጣል ማለት። አንድ ጊዜ ይሄንን ከጨረስን በኋላ ምንድነው የምናደርገው ማለት ነው? ሁለት ሶሉሽን እንዳለን ነው የምናውቀው። አንዴ +5/4 ያለ፣ አንዴ ደግሞ -5/4 ማለት ነው። ስለዚህ ምን እናደርጋለን? x + 3/4 = 5/4 ሲሆን አንድ አለን። ሌላኛው ደግሞ x + 3/4 -5/4 ሲሆን ያለውን ብለን እነዚህን ሁለቱን እንደማንኛውም አልጀብራ እንደምንሰራው ሰርተን መልስ ለማምጣት እንሞክራለን ማለት ነው። ከዛ ምን ይሆናል? እዚህ ጋር x = ወደዛ ስንወስድ 5/4 -3/4 ይሆናል። ይሄኛው ስንት ይሰጠናል? 2/4 which is 1/2 ማለት ነው። ይሄኛው ደግሞ x = ብለን ይሄን ወደዛ ስንወስድ -5/4 ላይ 3/4ን ስንቀንስ x = -8/4 which is -2 ይሆናል ማለት ነው። ስለዚህ መልሳችን half and -2 ብለን እንደዚህ ማስቀመጥ እንችላለን ማለት ነው። አይ ሆፕ ክሊር ሆኖላችኋል። ግልጽ ካልሆነላችሁ ሌላም ጥያቄ ካላችሁ ኮሜንት አድርጉልኝ። በጣም ነው ማመሰግነው ስለ ሰፖርታችሁ በሙሉ።